Panda, panda, panda. I got broads in Atlanta. Just to throw me in the family. Credit cards and the scammers. Getting the licks in the banner. Legacies. ሰላም ለናችሁ እንኳን ወደ YouTube ቻናሌ በሰላም መጣችሁ። ለYouTube ቻናሌ አዲስ ከሆናችሁ Subscribe ማድረግ እንዳትረሱ። እና እንኳን ወደዚህ ወደ C++ Programming course series በሰላም መጣችሁ። በዛሬው course በመግቢያችን ላይ Programming ምን ማለት እንደሆነ እናያለን። ከዛ ደግሞ ስለ C++ Programming introduction እንግራችሁና C++ ማን ክሬት እንዳደረገውና መቼና መቼ እንደክሬት እንደደረገ እንግራችኋለሁ። ከዛ በመጨረሻ ደግሞ C++ ፕሮግራሚንግ ለምን ለምን ጥቅሞች ይውላል ምን ምን ለመስራት ይውላል የሚለውን አሳያችሁ ነግራችኋለሁ። በመጀመሪያ ፕሮግራሚንግ ምን ማለት እንደሆነ እንረዳ ሁላችንም ወደ ሴም ፔጅ እንደሆነ ማለት ነው። ፕሮግራሚንግ ማለት የሆኑ ስቴፕ ኦፍ የሆነ ኢንስትራክሽን ለመስራት የሆኑ የስቴፕ ኦፍ ኢንስትራክሽንን ለኮምፒውተር ቴል መንገር ማለት ነው። ለምሳሌ አሁን በእኛ በሰው እንሰደውና አንድ ሰው አሁን እንደምሳሌ ሻይ ማፍላት ፈለገ። ልክ ሻይ ለማፍላት የሚያልፋቸው ስቴፖች አሉ 1 2 ይያለ። እና አሁን የመጀመሪያው ስቴፕ ውሃ የሻይ ማንቆርቆራን ውሃ መሙላት ሊሆን ይችላል። ከዛ ያንን ሰዓት ላይ መጣል ሊሆን ይችላል። የሆነ ያክል ደቂቃ መጠበቅ፣ ከዛ ውሃው ሲፈላ ሻይ ቅጠል ማድረግ፣ ከዛ ደግሞ ማውረድ የሻይ ማንቆ የሻይ ብርጭቆ ላይ ስኳር አድርጎ ሻዩን መቅዳት ማማሰል መጠጣት። እነዚያውን ሻይ ሙሉ ለመሰል ቻይን ለመስራት ምንልፋቸው ፕሮሰስ ናቸው 1 2 ይተባለ። ፕሮግራሚንግም እንደዛው የሆነን ስራው ሲምፕልም ኮምፕሌክስም ሊሆን ይችላል። ግን ኮምፒውተር አንድን ስራ እንዲሰራ መጀመሪያ ይሄን አድርግ ከዛ ይሄን አድርግ ከዛ ይሄን አድርግ ያሉ ስቴፖችን መናገር ማለት ነው ፕሮግራሚንግ ማለት። ፕሮግራመሮች ደግሞ ያንን ስቴፕ የሚነግሩት ማለት ነው። ፕሮግራሚንግ ላይ እንትን ኮምፒውተሮች እንዲሁ ሲሰሩ ነገሮችን በጣም በፍጥነት መስራት ይችላሉ። ግን እያንዳንዱ ስቴፕ እንዴት እንደሚሰራ ካልተነገራቸው መስራት አይችሉም። ስለዚህ ፕሮግራሚንግ ያስፈልጋል፣ ፕሮግራመር ያስፈልጋል ማለት ነው። እና ፕሮግራሚንግ አሁን ከተረዳችሁት ወደ ቀጣዩ እንሂድና ቀጣዩ ስለ C++ ፕሮግራሚንግ ኢንትሮዳክሽን ነው። C++ ፕሮግራሚንግ በጣም ዓለም ላይ ታዋቂ የሆነ ፕሮግራሚንግ ላንጉዌጅ ነው። እንደገና ብዙ ጊዜ ፕሮግራሚንግ ለሚጀምር ሰው የሚሰጥ ላንጉዌጅ ነው። ይሄም የሚሆነበት ምክንያት ለመማር ቀላል ስለሆነ እንደገና የፕሮግራሚንግ ኮንሰፕቶች ዋና ዋና ሐሳቦችን በዚህ ትምህርት ላይ ማወቅ ስለሚቻል ማለት ነው። ወደ ሌላ ላንጉዌጅ ከመሄዳችን በፊት እዚህ ላይ በደንብ ፎከስ አድርገን ዋና ዋና የፕሮግራሚንግ ኮንሰፕቶችን ለማወቅ የሚያስችል ቋንቋ ነው። እንደገና አሁን C++ ሲባል ++ዋ እቺ መደመሪያው ሁለት ++ዋ ምን እንደሆነች ላስረዳችሁና ++ ከC++ ከመፈጠሩ በፊት C የሚባል ላንጉዌጅ ነበርና እሱ ላንጉዌጅ ፕሮሲጀራል ላንጉዌጅ ነው የሚባለው። C++ ደግሞ ኦብጀክት ኦሪየንትድ ላንጉዌጅ ነው የሚባለው። ፕሮሲጀራልና ኦብጀክት ኦሪየንትድ ምን ማለት እንደሆነ ሞር ወደ ኮዲንግ ወደፊት ያየነውን ይላልን ይዛን ይገባቸዋል። ለአሁኑ ግን C ፕሮሲጀራል ነው፣ C++ ደግሞ ኦብጀክት ኦሪየንትድ ነውና C ላንጉዌጅ የሆኑ ጉድለቶች ነበሩት፣ አድቫንቴጆችም ነበሩት። አድቫንቴጆቹ ታይዘው አዳዲስ ፊቸሮች ተጨምረውበት አዲስ ላንጉዌጅ ተሰራና ያንን C++ አሉት። ስለዚህ C++ ነው የምታሳየው ከሲ የሆነ ስቴፕ አንድ ስቴፕ ማደጉን ነው የሚያሳየው C++ መሆኑ ማለት ነው። እና C++ ፕሮግራሚንግ ኖርማል እንደ መግቢያ ይሄን ያክል ካልን ይበቃልና ወደ C++ ማን ክሬት እናደረገው ነው። C++ ክሬት ያደረገው እዚህ ምስሉ ላይ የምታዩት ሰውዬ ቢጀርን ስትራውት ስቴፕ የሚባል ሰውዬ ነው። ክሬት የተደረገው ደግሞ ቤል ላብራቶሪ፣ ብዙ የቴክኖሎጂ ኢኖቬሽኖች የተሰሩበት ቤል ላብራቶሪ የሚባል አለ። እዛ ነው C++ የሚሰራው። በ1980ዎቹ መጨረሻ አካባቢ የተሰራ ላንጉዌጅ ነው ማለት ነው። ሌላው ደግሞ በመጨረሻ የምናየው C++ ለምን ይጠቅማል የሚለው ነው። C++ ተጠቅመን አፕሊኬሽኖች ይሰራሉ። ዩዘር ኢንተርፌስ ግራፊክስ የሚፈልጉ ፕሮግራሞች ምናምን ይሰራሉ በC++ ተጠቅመን። ለምሳሌ አሁን የአዶቤ ፕሮዳክቶች፣ አዶቤ ፎቶሾፕ፣ ኢሉስትሬተር፣ ፕሪሚየም፣ እነዚህ ጠቅላላ በC++ የሚሰሩ እንትኖች ናቸው፣ ፕሮግራሞች ናቸው። ጌሞችም ይሰራሉ በC++ አኒሜሽኖችም ይሰራሉ፣ አኒሜሽን የመስሪያ ሶፍትዌሮችም ጭምር በC++ ይሰራሉ። ሬንደሪንግ ሲሙሌሽን የሚሰሩባቸው ፕሮግራሞች ጠቅላላ በC++ ይሰራሉ። እንደገና ዌብ ብራውዘሮች፣ ይሄ ኢንተርኔትን ኤክስፕሎር ለማድረግ የምንጠቀምባቸው እንደ ጉግል ክሮም፣ ሞዚላ ፋይርፎክስ ያሉ ብራውዘሮችን በC++ ይሰራሉ።
ሌላው ደግሞ ኮምፓይለሮች በዚህ ይሰራሉ። አሁን ኮምፓይለር የማያውቅ ሰው ካለ ኮምፓይለርን ለማስረዳት፣ ኮምፓይለር ማለት ኖርማል አሁን ኮድ ስናደርግ ወደፊት ታዩታላችሁ፣ የምንጽፈው ኮድ ኮማንዶቹ ለእንግሊዝኛ የሚቀርቡ ቋንቋዎች ናቸው። ለምሳሌ አሁን ውስጥ ላይ ኢንት ሜን የምንለው አለ። አሁን ሜን የምትለው እንግሊዝኛ ነች፣ ሌተሮቹ ጠቅላላ እንግሊዝኛ ናቸው። ኮምፒውተር ደግሞ ይሄንን አንደርስታንድ ማድረግ አይችልም። ኖርማል እንግሊዝኛ ወርዱን አንደርስታንድ ማድረግ አይችልም። ኮምፒውተር አንደርስታንድ የሚያደርገው ዜሮ እና አንድን ነው። ዜሮ እና አንድ ሲባል ዜሮ ኤሌክትሪክ የለም፣ አንድ ኤሌክትሪክ አለ እንደማለት ነው። እና ኮምፓይለር ስራው ምንድን ነው? ለሰው ሰው የሚረዳውን ኮማንድ ያን ኮድ ወደ ሰው እንትን ማሽን ወደሚረዳው ኮምፒውተር ወደሚረዳው ቋንቋ ዊች ኢዝ ዜሮ እና አንድ ወደ እሱ መቀየር ነው ማለት ነው። ሌላው ኦፕሬቲንግ ሲስተሞች ይሰሩበታል በሲ ፕላስ ፕላስ ማለት ነው። ብዙ አይነት ኦፕሬቲንግ ሊኑክስ አለ፣ ዊንዶውስ አለ፣ ማክ አለ። ኦፕሬቲንግ ሲስተሞች በአጠቃላይ በሲ ፕላስ ፕላስ መስራት ይችላሉ ማለት ነው። ኮምፓይለር ስንል ደግሞ አሁን ቅድም ይዘልኩታል። ኮምፓይለሮች ስንል የሌሎች ቋንቋዎች ኮምፓይለሮች፣ ሲ ፕላስ ፕላስም የራሱ ኮምፓይለር አለው። ግን የሌሎች ቋንቋዎች ለምሳሌ ጃቫ፣ ፓይተን፣ ሩቢ የሚባሉ ብዙ ኮምፒውተር ላንጉጆች አሉ ከሲ ፕላስ ፕላስ ውጪ። የእነሱ ፕሮግራሚንግ ላንጉጆች ኮምፓይለራቸው ወደ ማሽን ላንጉጅ የሚቀይረው ፕሮግራም በሲ ፕላስ ፕላስ መሰራት ይችላል ማለት ነው። እና አሁን ዛሬ አራት ዋና ዋና ነጥቦችን አየን። ፕሮግራሚንግ ምን ማለት እንደሆነ ነገርኳችሁ። ፕሮግራሚንግ ስለ ሲ ፕላስ ፕላስ ኢንትሮዳክሽን ነገርኳችሁ። ሲ ፕላስ ፕላስ ምን ምን ለመስራት እንጠቀምበታለን፣ ነገራ ማን ክሬት እንዳደረገው፣ የት ክሬት እና መቼ ክሬት እንደተደረገ ነግሬያችኋለሁ። በቀጣይ ቪዲዮችን ደግሞ ሲ ፕላስ ፕላስን ለመጠቀም ምን ምን ያስፈልገናል፣ ኮምፒውተራችን ላይ ምን ምን ዳውንሎድ አድርገን ምን ምን መጫን አለብን፣ እሱንስ እንዴት ነው የምናደርገው የሚለውን አሳያችኋለሁ። እስከዛው ሰላም ነው።